በኢትዮጵያ የማንነት ጥያቄ የሚያነሱ ክፍሎች ቁጥር ከቅርብ ዓመታት ወዲህ እየጨመረ የመጣ ይመስላል። የማንነት ጥያቄ ደግሞ ከአሰፋፈርና ከመሬት ይዞታ ጋር በጥብቅ የተሳሰረ ነው። ይህ ጉዳይ በክልሎች ቅርጽና ይዘት ላይ ተጽዕኖ ማሳደሩ አይቀርም። ይህ ምናልባት የማንነት ጥያቄ በሚነሳባቸው አካባቢዎች ሁሉ የሚያጋጥም ላይሆን ይችላል። ወደ ሰሜን ኢትዮጵያ አቅንተን የወልቃይትን ሕዝብ የማንነት ጥያቄ በተመለከተ በየጊዜው ስንዘግብ ቆይተናል። በወልቃይት አማርኛ ተናጋሪው ሕዝብ አስተዳደሩ ከፍላጎታችን ውጪ ወደ ትግራይ ጠቅልሎናል ሲል ተቃውሞ ካቀረበ ሰነባብቷል። ቅሬታውን ለፌዴሬሽን ምክር ቤት የሚያቀርብ ኮሚቴ አቋቁሞ አባላቱ አዲስ አበባ ከመድረሳቸው በፊትና ከደረሱም በኋላ እየተዋከቡ መሆናቸውን አስታውቋል። አሁንም ከፍተኛ የባህልና የስነ ልቦና ተጽዕኖ እያደረሱብን ነው ሲሉ የአካባቢው ነዋሪዎች ይናገራሉ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ለብዙ ዓመታት የጠቅላይ ግዛቱ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ስዩምን ይዘናል። ትዝታ በላቸው በዚህ ጉዳይ ዙሪያ ሁለት የወልቃይት አዛውንት አነጋግራለች። የመጀመሪያው አቶ ላቀው አንዳርጌ ይባላሉ። እኔ እንግዲህ ላቀው አንዳርጌ ይባላለሁ። የተወለድኩት በወልቃይት ጠገዴ ነው። ጠገዴ ቀራቅር ነው የተወለድኩት። ከዛም ትምህርት የተማርኩት ዳባት እና ሀይ ስኩልም የተማርኩት ጎንደር ነው። እንግዲህ በቅርቡ ተሰድጄ ወደዚህ እስከመጣሁበት ጊዜ ድረስ ማለት ነው። እንደ ገባኝ ከሆነ የእርሻ ልማት ሚኒስቴር ውስጥም ሆነው ሰርተዋል። በእርሻ ልማት በሁመራ የእርሻ ልማት ሰርቻለሁ። ከዛ በኋላ በሁመራ የወልቃይት ጠገዴ ሰቲት ሁመራ የእርሻ ልማት ማህበር ሲቋቋም ያን ያቋቋመው እንግዲህ በማህበራዊ እርቁት ሚኒስቴር ፋይናንስ የሚያደርገውን የእርሻና ኢንዱስትሪ ልማት ባንክ ሆኖ ለገበሬዎች ብድር የሚሰጥ ማህበር ሲቋቋም በዛ ማህበር ተቀጥሬ ስሰራ ነበር። ለምን ያህል ጊዜ ያገለገሉ በዛ ሙያ? በዛ ሙያ ከአስር በአመት በላይ አገልግያለሁ። እንግዲህ እርስዎን እና ሌሎችም የወልቃይት ተወላጆችን የምናነጋግረው የወልቃይት ሕዝብ የማንነት ጥያቄ የሚል እንቅስቃሴ ተነስቷል። አማራ የሆን ሰዎች በትግራይ አስተዳደር ስር መሆን የለብንም የሚል እንቅስቃሴ ተነስቷል እና ወልቃይት የማን ነው? የአማራ ነው? የትግራይ ነው? የሚለውን ጥያቄ ስለቀሰቀሰ ታሪክ አዋቂዎችን በስልጣን ሆኖ ላይ ሆነውም የሰሩ ወይንም የዛ ሀገር ተወላጆችን የተለያዩ ሰዎችን እያነጋገርን ነው እና የሚያውቁትን ይንገሩን ስለ ወልቃይት። ጥሩ ነው። በጣም አመሰግናለሁ። የወልቃይት ጠገዴ ህዝብ እንግዲህ በታሪኩ የኮራ የኢትዮጵያን ዳር ድንበር ጠብቆ በልማት ተሰማርቶ በኢትዮጵያ ሰፊ ዘመናዊ የእርሻ ልማት ሲያካሄድ የቆየ በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ጠገዴ ሁመራ ወረዳዎች አስተዳደር የሚኖር የአማራ ህዝብ ነው። የአማራ ህዝብ ነው ለማለት እርስዎ ምን ማስረጃ አለዎት? እንግዲህ ይሄ የአማራ ህዝብ ለመሆኑ ክልሉ የታወቀ ነው። ከትግራይ ጋር የሚያዋስነው ተከዜ ነው። ተከዜ ወንዝ ምላሽ የአማራ ህዝብ ነው። የአማራ ህዝብ ለመሆኑም ህዝቡ የሚናገረው አማርኛ ቋንቋ ነው። ስነ ልቦናውም፣ ጽሁፉም፣ ማንኛውም የሚሰራው ስራ ከአማርኛ ጋር የተቀላቀለና የአማራ ዘር ነው። እርግጥ እንግዲህ እርስዎ በመኖርም በመወለድም አማራ ነው ሊሉ ይችላሉ። የትግራይ ክልል ተወላጆች ግን አካባቢው የትግራይ ነው የሚሉት። ከአሁን በፊት እኔ እዛ አካባቢ እንቅስቃሴ የሚያደርጉትን የወልቃይት ህዝብ የማንነት ጥያቄ የሚለውን ኮሚቴ የሚመሩትን ሰዎች አነጋግሬ በነበረ ጊዜ ድረገጽ ላይ ያንን እኔ የሰራሁትን ቃለ ምልልስ ተጭተው የጻፉ ሰው አሉ። ስማቸውን ዘጸአት ከመቀሌ ብለው ነበረ። አፈላልጊያቸው ነበረ እሳቸው በፕሮግራም እንዲቀርቡ፣ ግን ሊገኙልን አልቻሉም። እሳቸው ከጠቃቀሷቸው ነገሮች መካከል ትግራይ በ18ኛው ክፍለ ዘመን አሁን ካላት ስፋት 5 እጥፍ ነበረች። ያም ኤርትራን፣ ወልቃይትን፣ ሀልዋ ምላሽን፣ ደንከልን እስከ ሰቆጣ አቅራቢያ ድረስ የሚጠቀልል ነው ብለው ጽፈዋል። ብዙ ዝርዝሮችንም ጽፈዋል። እንዲያውም እሳቸው የሚሉት እስካሁንም ወደ ትግራይ ያልተጠቃለሉ አካባቢዎች ከወሎም አካባቢ አሉ፣ ከጎንደርም የሚቀር አለ ነው የሚሉት። ስለዚህ ታሪክ እርስዎ የሚያውቁት ነገር አለ? ይሄ እኮ ግልጽ ነው። ምክንያቱም እንግዲህ ሰውየው ይህን ታሪክ ከየት እንዳመጡት አናውቅም፣ ግን በኢትዮጵያ ታሪክ ይሄን አጼ ዮሐንስ ከአጼ ዮሐንስ ራስ ልጃቸው መንገሻ ከዛ ራስ ስዩም ከዛ ራሳቸው ራስ መንገሻ ሲያስተዳድሩት ነው የቆየው። የተከዜን ወንዝ ተሻግሮ የሚያውቅ በጎንደርና በትግራይ ሕዝብ መካከል
በዳር ድንበር የጥላቻ መልክ ታይቶ ተሰምቶ ማይታወቅም። ይሄን ለማድረግ የቻሉበት ምክንያት ምንድነው? ሜዳ በነበሩበት ጊዜ ወያኔዎች ማለት ነው አማራውን አንደኛ ዳር ድንበሩን መውሰድ የልማት ሀገር ያለውን ማካለል ከዛ ከሚል አቋያ ካልሆነ በስተቀር በታሪክ የተጨበጠ አንድም ነገር የለም። በታሪክ ይሄንማ ኢትዮጵያ እኮ እነመለስ የ100 ዓመት ታሪክ ያላት ናት ሲሉ የነበረው ነው። እና እንግዲህ የነሱ ታሪክ ራሳቸው ሜዳ በነበሩ ጊዜ የሚፈጥሩት ታሪክ ካልሆነ በስተቀር በታሪክ አጼ ዮሐንስ በራስ መንገሻ በራስ ስዩም እንደገና አሁን በልዑል ራስ መንገሻ በዚህ ጊዜ እከሌ የሚባል ወልቃይት ጠገዴ መጥቶ ጠለምት መጥቶ ግብር አስገበረ ታክስ አስከፈለ የሚል ታሪክ የለም። እንደው እሳቸው የሚሉትን በጭብጥ ለማንሳት በርካታ የራያ ቦታዎች የምዕራብ ትግራይ ቦታዎች ወደ ወሎና ጎንደር የተካለሉት ከ1943 እስከ 1948 ዓመተ ምህረት ባሉት ዓመታት ውስጥ ቀዳማዊ ወያኔ የተባለው አመጽን ተከትሎ ነው። አጼ ኃይለ ሥላሴ ትግራይን ለማዳከም ያደረጉት ነው ይሉና ወደ ወሎና ጎንደር ከተሸነሸኑት በርካታ የትግራይ ቦታዎች ህወሓት ታደግ ስልጣን ከያዘ በኋላ ወደ ትግራይ እንዲመለስ የሆኑት ከተወሰዱት ከ25 እስከ 30 በመቶ ብቻ ናቸው። በአሁኑ ሰዓት በጎንደር ዞን ስር ድሮ በትግራይ ክልል ስር የነበሩ ከ70 እስከ 80 ከመቶ ህዝባቸው ትግርኛ የሚናገርባቸው 3 ዞኖች አሉ። እነሱ ወደ ወሎ የተከለሉ ደግሞ በርካቶች አሉ። ደውም አልተመለሱም ነው የሚሉት እነኚህ። እና እኚህ ሰው ከ1943 እስከ 1948 ባለው ጊዜ ይሄ ሁሉ መሬት ከትግራይ ላይ እንደተወሰደ ነው የሚናገሩት። እንግዲህ እውነቱን መናገር ጥሩ ነው፣ ምክንያቱም እኚህ ሰውዬ ከየት እንዳመጡት አላውቅም። ግን ኢትዮጵያ ውስጥ የትግራይ አገዛዝ ራሱን የቻለ የተለየ አገዛዝ እንዲያውም ከትግራይ የሚወሰነው ወደ ፍርድ ሚኒስቴር እንኳን ይግባኝ የማይሰጥበት ራሱን በመወሰን ካሉት ከነበሩት 12 ክፍላተ ሀገራት የተለየ አገዛዝ የነበረው ትግራይ ነው። ለትግራይ ህዝብ ፍጹም ነጻነት ከኢትዮጵያ ህዝብ የተለየ ነጻነት የነበረው ነው። ትግራይ ውስጥ ሌላ ሰው ገውቶ እንኳን ዳር ድንበሩን ሊወስድ አይደለምና ትግራይ ውስጥ ገውቶ ያስተዳደረ አንድ ሌላ ኢትዮጵያዊ የለም ከትግራይ ውስጥ። በጣም እንግዲህ በወረዳ በምክትል ወረዳ በምናምን ካልሆነ በስተቀር በርዕስ አስተዳደር ሌላ ሰው መጥቶ የለም። በሁለተኛ ደረጃ ጃንሆይ ራስ መንገሻ እኮ ጃንሆይ አማች ናቸው። ምን አድርገው ነው ከሳቸው ነጥቀው የሚወስዱት? ይሄ ሊመስል የማይችል ሊበሉት የፈለጉትን አሞራ ምንድን ነው ዛግራ ይሉታል እንደሚለው ነው እንጂ በታሪክ የለም። እንግዲህ ወላጆቻችን እኔ ለምሳሌ ወላጄ ቦስ በ97 ዓመቱ ነው የሞተ። ከሞተ 10 ዓመት ሆኖታል እና እንግዲህ 117 ዓመት ማለት ነው። እና ከየት እንደመጣ የት እንደሆነ የማይታወቅ ነው። ይህን ሀገር በጎንደር በወገራ አውራጃ ለምሳሌ ወሰንን የሚገዙት የነበረ ቢተወደድ አዳነ ናቸው። እና ከትግራይ ህዝብ ጋር ፍቅርና ሰላም የነበረ ነው። ቋንቋ መናገር ስለሚሉት ደግሞ የሁመራ ህዝብ የልማት መሬት እንደመሆኑ መጠን ከኤርትራም ከትግራይም ይመጣል። ከዛም አልፎ ከሱዳን የሚመጡ ሰዎች አሉ ስራ። ከዛም አልፎ ባለፈው ጊዜ እንደውም ሰራተኛ እጥረት ስለነበረ ከአዲስ አበባ በአውሮፕላን ተጭነው የሚመጡ ኦሮሞዎችም ነበሩ። እንግዲህ በዛ ህዝቡ ዳይቨርሲፋይድ የሆነ ቋንቋ በመለማመድ መናገሩ ትግሬ ሊያሰኘው አይችልም። እና ይሄ ዝም ብሎ ፋብሪኬትድ የሆነ እነሱ እንደፈለጉት አንዴ ኢትዮጵያ የሚባል ሀገር የለም አንዴ የኢትዮጵያ 100 ዓመት ታሪክ ናት እያሉ ፋብሪኬትድ ሲያደርጉ የነበሩ ኢትዮጵያን ዳር ድንበር በመቁረስና በመከፋፈል ሲሰሩት የነበረ ሴራና ተንኮል እንጂ በታሪክ የተደገፈ አንድም ነገር የለም። የኢትዮጵያ ታሪክ እኮ ቁልጭ ብሎ የተቀመጠ ነገር ነው። አቶ ላቀው አንዳርጌ እርስዎ በምን ምክንያት ነው ግን የተሰደዱት? ከዚህ ጋር ግንኙነት አለው ስደቶ? ኖ አይደለም። እኔ የተሰደድኩት ከደርግ ጋር ነው። ከደርግ እኛ ያው ገበሮች እንደመሆናችን መጠን ደርግ ኮሚኒዝም የሚለውን በመቃወም በዛ ነው የወጣሁት እኔ። በጣም አመሰግናለሁ አቶ ላቀው አንዳርጌ ስለሰጡኝ ማብራሪያ ስለ ወልቃይት። በጣም አመሰግናለሁ። ትዝታ ያነጋገረቻቸው ሌላኛው የወልቃይት አካባቢ ተወላጅ ደግሞ የ85 ዓመቱ አዛውንት አቶ ብርሃኑ አስረስ ይባላሉ። ጤና ይስጥልኝ አቶ ብርሃኑ። ሰው እንደነገረኝ የ85 ዓመት አዛውንት ኖት። አንድ ወር ተኩል ቀርቶኛል። በጣም ድምጾ ግን በቃ ገና የወጣት ነው። እስቲ አቶ ብርሃኑ አስረስ ራስዎን ያስተዋውቁን። እሺ፣ እኔ ብርሃኑ አስረስ ባዩህ እባላለሁ። እንግዲህ ይቅርታ እንዳነሳሽው እኔ ጎንደር ነው የተወለድኩት።
ከጎንደርም ስሜን አምባራስ የሚባለው አገር ላይ ነው የተወለድኩት። እንግዲህ ወልቃይት የእናቴ አገር ነው። በአባቴ ደግሞ ስሜንኛ ነኝ። በቀድሞ አነጋገር የአምባራስ ሰው ሲባል በአራት ማዕዘን በኢትዮጵያ ላይ የሚወለድ ትልቁ ባላባት ማለት ነው። ከዛ ነው አምባራስ ነው። ጎረቤት ነው የትግራይና ይሄ ስሜኑ የተከዜ ወንዝ ነው የሚለየው። በአብዛኛው በኩል አንድ አካል አንድ አምሳል ሆኖ ተጋቦች ነው፣ ይጋባል፣ ይከባበራል። ሌላ ምንም ነገር የለም። አሁን ወደኋላው እንግዲህ ነገር ትንሽ እየመጣ ሄደው በሰቲት ሁመራ ምክንያት ይመስለኛል። ሰቲት ሁመራ እንግዲህ ቅድም እንዳነሳሁት እኔ የእናቴ ሀገር ነው። እናቴ ኩሊታ ማርያም የምትባል ደብር ላይ ነው የተወለደችው። ያ ነው እንግዲህ በዛ በኩል ደግሞ የወልቃይት ጠገዴው ምንጭ ነው። ወልቃይት በታሪኩ የመጣን እንደሆነ መንግስት ያለምንም ጥርጥር በአክሱም ነው የተመሰረተው። አክሱም ነው የአክሱም መንግስት እየደከመ ሲሄድ የፈላሻው መንግስት የወዲት ዘመን ተተካ። እሱ ደግሞ ከዛው ከአክሱም መንግስት መውደቅ ይዞ ሽቅብ ወደ ላስታ ሲወጣ ያን ያልፍና ሲሄድ ይሄ ልክ እንደ ትግራይ ወደኋላ የቀረ ነው የሰሜኑ ክፍል። መንግስት ወጣ። ከመንግስት እያለፈ ሲሄድ ወደ ሸዋ መጣ። ከሸዋ እንደገና ተነስቶ ወደ ግራኝ ዘመን ደረሰ። ከግራኝ ዘመን አልፎ እንደገና ደግሞ ወደ ጎንደር መንግስት መጣ። ከጎንደር መንግስት ደግሞ እየደከመ ሄደና የመሳፍንት ዘመን ተተካ። ከመሳፍንቱ ዘመን ቀጥሎ ደግሞ አጼ ቴዎድሮስ ተነሱ። ከአጼ ቴዎድሮስ አጼ ዮሐንስ፣ ከአጼ ዮሐንስ በኋላ ደግሞ ወደ ምኒልክ ወደ ሸዋ መንግስት ነገሩ እያለ መጣ። እንግዲህ በዚህ ነው ያለውና ትግራይ እና ጎንደር ተዋሳኝ ነው፣ ጋብቻ ነው፣ ስምም ነው፣ ፍቅር ነው፣ አንድ አካል አንድ አምሳል ሆኖ የሚኖር ነው። መከራውም ደስታውንም በጋራ ሲካፈል የኖረ ህዝብ ነው። ግን ትትያዝልኝ ከተከዜ ወዲህ ጎንደር ነው፣ ከተከዜ ማዶ ትግራይ ነው። ወሰን ይሁን በሌላ ነገር ተጋፍቶ ተጣልቶ ተጋጭቶ አያውቅ፣ በሰላም በክብር ነው እንደሚኖረው። አቶ ብርሃኑ እዚህ ላይ ቆም ላርጎትና አንድ ሰሞን ከጥቂት ሳምንታት በፊት የወልቃይት ህዝብ የማንነት ጥያቄ ከሚያነሱ ኮሚቴ ጋራ ቃለ ምልልስ አድርገን ነበርና ለዚያ ቃለ ምልልስ በአንድ ድረገጽ ላይ ጽሑፍ የጻፉ ሰው ነበሩ። አሁን መልሼ ላገኛቸው አልቻልኩም። እሳቸውንም በውይይቱ ላሳትፍ። ዘጸአት ከመቀሌ በሚል ነበር የጻፉት። እኚህ ሰው የሚሉት የታሪክ መዛግብት እንደሚጠቁመው ትግራይ በ18ኛው ክፍለ ዘመን አሁን ካላት ስፋት 5 እጥፍ ነበረች። ይህም ኤርትራን፣ ወልቃይትን፣ ሀልዋሃ ምላሽን፣ ደንከልን እስከ ሰቆጣ አቅራቢያ ድረስ ይጠቀልል ነበረ። ጎንደር ስር የገቡ የትግርኛ ተናጋሪ ቦታዎችና ወሎ ስር የገቡ የትግርኛ ተናጋሪ ቦታዎች ከ1943 እስከ 1948 ዓመተ ምህረት በነበረው በቀዳማዊ ወያኔ ኃይለስላሴ ትግራይ ሊያዳክሙ ወደ እነዚህ ቦታዎች ያካለሏቸው ነው የሚሉት። ስለዚህ ታሪክ ያውቃሉ እርስዎ? አይ እንደው የኔም በቤት ይሄ ለመጀመሪያ ጊዜ ዛሬ መስማቴ ነው። እዚህ ያለ ነገር በታሪክ እኔ ትንሽ እንዳቅሜ የታሪክ ተማሪ ነኝ፣ ታሪክ ተመራማሪ ነኝ። እንደዚህ ያለ ነገር ከአሁኗ ጊዜ ውጭ አልሰማሁም፣ አልደረስኩም። እና ይሄ ነገር አሁን እንዴት መጣውን ግን ምናልባት ባነሳልሽ ይመቸው ይሆናል። ልብስ ሁሉ መነሻ የሆነው የሰቲቱ ሀገር ሰቲት ሁመራ ሰቲት ሁመራ እንዲያው ትንሽ ከሷ ላይ ያዥ። ይሄ ነው ለሁሉም ነገር መሰረት የሚሆነው፣ ትልቅ መሰረት ነው የማስይዝሽ ከታሪክ አንጻር። እንግዲህ ምንድን ነው የሆነው? አገሩ የቆላው በሽታ ሁሉ አለበት። ወባ አለ፣ እባቡ አለ፣ ዘንዶ አለ፣ ተዳዳፊ ተዋሲያኑ ነገሮች ሁሉ ስላሉ ወደዚህ ሀገር ወርዶ እርሻ ማረስ ችግር ነበረ። የሚደረገው ነገር ቢኖር ክረምቱ ሲገባ ገና ከሰኔው ገደማ ላይ ወይ ሐምሌው ላይ ጥቂት ጓደኞች ይሰባሰቡ እና ሁለት ሶስቱ አንድ ቡድን ሆነው ስንቃቸውን ቋጥረው መጥተው አያቸው ላይ ወዘፍ እንጨት እያሳቡ ማረስ አይቻልም፣ በወዘፍ እንጨት አስጨረው መሬቱን ሰሊጥ ዘርተው ትሄዳሉ። እነኚህ እነማን ናቸው? የወልቃይቶች ወልቃይቶች ወልቃይቶች። አዎ እንደዚያ አድርገው ዘርተው ይሄዳሉ።
አሁን ካንዶር ምናምን ጨምሮ ደግሞ ላረም ይመጣሉ እንዴ ተሰባስበው በጉድን ያን አረሙ ይሄዳሉ። በሶስተኛው ማጨጃው ግዜ ሲደርስ ደግሞ እንደዚህ መጥተው አጥደው ወቅተው ይዘው ይሄዳሉ። ወባው አይቻልም ባቡ ዘንዶ ምን በጣም አስቸጋሪ ነበር። እንዴ የተባለ ግን ሰርግ ሲኖር ተስካር ሲኖር ያለ ድግስ የሚጠይቅ ነገር ሲኖር ትንሽ ገንዘብ የሚገኝበት ጥሩ ሰብል የነበረ እና ለዚህ ነው የሚመጡና የሚሰሩ የነበሩት። አሁን ምን ሆነ? ግሪኮች የግሪክ ቤተሰቦች ከኤርትራ ተነስተው መጥተው የሰሊጥ መሬት መሆኑን ሲያውቁ ገብተው እርሻ ይጀምራሉ። እርሻ ሲጀምሩ እንደው 20-30-40-50 የሚሆን ሰው አብሮ ያከበባቸውና ለራሱም እንደው ትንሽ ትንሽ በአያም እያስጎተተ ጀራንፎውን እየዘራ ደህና እንትን እያለ ሄደ ሲል ሲጨምር ሲያድግ እንዴ እነሱ ከዚያ ሲሰፍሩ የዚህ ወልቃይት ጠገዴው ሰው እነሱን እየተከተለ በሬም እየለመነ እያመጣ በአያም በጅራፎ እያስጎተተ እየዘራ ይከታተላቸው ጀመር። አሁን ሲባል ትንሽ ወደ ማረስብ ገባ። በሬ ይጠብ ጀመር። ከበሬም አለፈና ፈራር ሰረበልማ የሚባሉ ያገሩ ሰው ነበሩ። ጥሩ እንደው ከሰው ጋር መግባባት የሚችሉ እሳቸው ዘመዶቻቸው ይዘው መጥተው በቡድን እንዲሰሩ መሬት እንዲይዙ አደረጉ። የደጃዝማች ታየ ጉላ ዘመዶችም እንደዚሁ ጀመሩ። ቀዳማዊት ቤት አዜብ ዘመዶች እነሱም እንደዚሁ አሉና ነው ቤተሰቡ እየተያዘ እየሰፋ ሄደ። እነሱ ሲያርሱ የሚያርም የሚያጭድ እህሉን የሚሰበስብ ሲፈለግ የትግራይ ሰው በጣም ፍሩም ነው፣ ጎበዝ፣ ኃይለኛ፣ ሰራተኛ፣ ጠንካራ ህዝብ ነው። ችግሩን ችግር አድርጎ ወገቡን አስሮ መጥቶ እንደ 100-200-300 የሚሆነው መጥቶ ሰርቶ ደህና ደሞዝ አፍርቶ ይሄዳል። በሚመጣው አመት ደግሞ ወደ 1000 ይገባል። እያደገ ወይ 2000-3000 እያለ በብዙ 100000 እንደዛ ነው እንጂ በታሪክ ወልቃይት የአማራ ነው እያሉኝ ያሉት ያለ ምንም አነጋገር በዚህ የሚባል አንድ በኢትዮጵያ ታሪክ ላይ የሚጠቀስ ነገር የለም። አሁን እቴ ያልሽኝ አንድ ሰውዬ እንዲብሏል የተባለው እኔ ገና የመጀመሪያ ጊዜ ነው እንዲያለ ታሪክ ስሰማ። መጽሐፉንም አላገኘሁም። አንድ እስቲ ሌላ ነገር እሳቸው ያሉትን ልጥቀትሎትና እዛ ላይ ደግሞ ሀሳቦን ሰጥተውኝ ስቱዲዮ ውጪ እያሉኝ ነው እንትንላል። እኚህ ሰው እንደውም ምንድን ነው የሚሉት በአሁኑ ሰዓት በጎንደር ዞን ስር ድሮ በትግራይ ክልል ስር የነበሩ እና ከ70-80% ህዝባቸው ትግርኛ ተናጋሪ የሆነባቸው 3 ዞኖች አሉ። እንደውም እሳቸው የሚሉት ምንድን ነው ሌሎች 3 ዞኖች አሉ። የዛ ዞኖች ነዋሪዎች ደግሞ ትግርኛ ተናጋሪዎች ለምንድን ነው በትግራይ ስር የማንካለለው ብሎ ጥያቄ አንስተው ነበረ ነው የሚሉት። ቦታዎቹንም ይጠቅሳሉ። 3 ወረዳዎች አብራሃጅራ፣ አብደራፊ፣ ታህታይ፣ አርማጮ በነኚህ ያሉ ከ75-80% የትግርኛ ቋንቋ ተናጋሪ ሰዎች ናቸው ነው የሚሉት። ወልቃይት ይቅርና ወልቃይትን ጨምሮ ማለት ነው። ስለዚህ ምን ያቃል? አረ መሰረቱን ላንሳልሽ። እሺ እንግዲህ የዚህ ሰፍቱ መሬት ልማት እያደገ ሲሄድ በስራ የሚመጣው የትግራይ ሰው ነው። በአብዛኛው የትግራይ ሰው ነው። አጋጣሚ ሆኖ ደግሞ የትግራዩ ሰው አማርኛም አይችልም፣ ትግርኛ ብቻ ነው የሚችለው። የወልቃይቱ ሰው ደግሞ አማርኛ ብቻ ነው የሚችለው፣ ትግርኛ አይችልም። እማከል ላይ አስተርጓሚ የሆኑ ትንሽ በንግግር የበሰሉ የሰለጠኑ ቋንቋ የሚያነጋግሩ እየተቀጠሩ ለስራ ያገናኟቸዋል፣ ያደራድሩታል፣ ወልቃይቴውንና ትግሬውን። በዚህ በአስተርጓሚነትና በአዋዋይነት ብዙ የኤርትራ ሰዎችም እዚህ ውስጥ ገብተዋል። የትግራይ ሰዎችም አሉ፣ የከተማ ሰዎች የለመዱ ማለት ነው እንጂ የትግራይ ሰው ስመጣ አንዲት አማርኛ እኮ አይናገርም። ደግሞ የዚህ የወልቃይት ጠገዴው ሰው ደግሞ የገጠሩ አንድም ትግርኛ የሚናገር የለም። አሁን ግን ወልቃይት አካባቢ ትግርኛ ተናጋሪዎችም አሉ። ትግርኛ ማመጣልሽ እኮ ነው እሱ ላይ ነው እኮ መመሰረትልሽ። ልብ ብለሽ ስሚት ማመጣልሽ መጀመሪያውኑ ሲገባ ሲጀመር ሰው 100
ወደ ሺህ ወደ 2000-3000 ቁጥር እየገባ ሲሄድ የትግራይ ተወላጅ ወደ ሆማራ የሚመጣው በርሻ ጊዜ ትንሽ ሰርቶ ተመልሶ ለመሄድ እዚህ መካከል አንዳንዶቹ ወደ ሀገራችን ተመልሰን አንሄድም እዚሁ እንቀራለን ትንሽ መሬት ጉልም ማስጠን ብለው ይጠይቁታል ያንን የወልቃይቱን ሰው። እሱ ደግሞ ሰፊ መሬት ነው ያለው ችግር የለውም የጥንት በሬ ማዋያ መሬት ሰጥቻለሁ ይላል። ትራክተርም ካለው አንድ ሰዓት አርፍልሃለሁ ይለዋል። በበሬም ከሆነ አንድ ቀን ውልልሃለሁ ይለዋል። ያገዘዋል። ተባብረው ተዛምደው ተመልሼ ወደ ሀገሬ አልሄድም እዚህ እቀራለሁ ሲል ሲባል ቁጥሩ እየጨመረ ወደ 20,000-30,000-40,000 ሰው የትግራይ ተወላጅ እየገባ እያረሰ እያገኘ ሲሄድ እንዲያውም በሁመራ መልማት ትልቁ ተጠቃሚ የሆነው የትግራይ ህዝብ ነው። እስቲ ዓመተ ምሕረቱን ቢገልጹልኝ። ከመቼ ጀምሮ ነው ይሄ እንዲህ አይነት ግንኙነትና ሰፈራ የተጀመረው? ይኸውልሽ በትክክል መናገር እቸገራለሁ። እኔ ካወቅኩበት ጊዜ ያለውን አንስቼ ብነግርሽ እኔ የተነሳሁት ከ48 ዓመተ ምሕረት ጀምሮ ነው። አቶ ብርሃኑ እስቲ አጠር አርገው የወልቃይትን ድንበር ይንገሩኝ። ድንበሩ ምንድን ነው? ሶስት የሚያቆድ ድረስ ቀደም ብዬ እንዳስተዋወቅኩት እንግዲህ በእድሜም የገፉ ስለሆኑ አካባቢውን በደንብ ያውቃሉ ብዬ ነው የማስበው። ድንበሩ በሰሜን በዚህ በኩል በትውልድም እንደዚህ ሰፊ እኮ ነኝ። ከሁለቱም ነው እኮ መወለደው እኔ እና ባድሎም አይደለም የምናገረው፣ ከታሪክ አንጻር ብቻ ነው የምናገረው። ድንበሩ ተከዜ በመለሰ ነው ከትግራይ ጋራ ኤርትራም ጋራ ተከዜ በመለሰ ይመጣልሽና ወደ ወሎ ጫፍ ሲደርስ በሽሎ ከበሽሎ ወንዝ ጋር ተያይዞ ተታልሎ የሚኖር ነገር ነው። ትግራይ ወዲህ ገፍቶ መጥቶ አያውቅም። የጎንደሩም ወደ ትግራይ ገፍቶ ሄዶ አያውቅም። በጣም ነው የማመሰግነው አቶ ብርሃኑ አስረስ ሰፋ ያለ ጊዜ ወስደው ስላስረዱኝ ይህን ታሪክ። አመሰግናለሁ። እግዚአብሔር ይስጥልኝ። እንደተጠቀሰው ወልቃይት ዛሬ የተካለለው በትግራይ ብሔራዊ ክልላዊ አስተዳደር ስር ነው። ለመሆኑ ወልቃይትና ትግራይ በነበረ ታሪካቸው ምንና ምን ናቸው? ከ1966 ዓመተ ምህረት በፊት የትግራይ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ስዩምን መለስካቸው አመሃ አዲስ አበባ ላይ አነጋግሯቸዋል። ልዑል ራስ መንገሻ ስዩም፣ በመጀመሪያ ለአሜሪካ ድምፅ ሬዲዮ ይህን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። ከ1953 ጀምሮ እስከ 1966 ዓመተ ምህረት ድረስ በእነዚህ 14 ዓመታት ያህል የትግራይን ጠቅላይ ግዛት በጊዜው አጠራር በአገረ ገዥነት ያስተዳድሩ ነበሩ። የዛን ጊዜ የትግራይ ክልል በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሚያካልሉት የአገሪቱ ክፍሎች ወይንም የውጭ ሀገር ክፍሎች ትዝ ይሎታል? እንዴት ነበር? እስቲ እሱን ይዘርዝሩልን። እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ በዚያን ጊዜ ከደርግ ጊዜ ጀምሮ ሲተዳደር የነበረው እኔም በልጅነቴ ጀምሮ ማውቆ ከዛ በፊትም ቢሆን ምሰማው በሰሜን በኩል ያለው ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን፣ በዚህ በበጌ ምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን፣ በዚህ አይነት እኔ ሌላው ሁሉ ደግሞ እስከ አለውሃ ድረስ የነበረውም የትግራይ ክልል እንደገና በግርማዊ ጃንሆይ ጊዜ ደግሞ እንደገና እስከ አለማጣ ጥግ ድረስ የመጣ መሆኑን፣ በአፋር በኩል ያለው አስተዳደር ያው ከሁሉ ጋር በምንዋሰ ነው ተካሎ ቀይ ባህር ሲገባ፣ የተቀረው ደግሞ እኛ በአንድ በኩል የአሰብ ይመጣል፣ እዚህ በዛሎልና በጤው በኩል ባለው ደግሞ የኤርትራ አስተዳደር፣ እኛ ደግሞ በዚህ በኩል ነን አፋሩን ጭምር። ያው ዛሎልም እዚሁ የአፋር ክፍል በትግራይ ጠቅላይ ግዛት እንደነበረ ነው። አብዛኛውን የማውቀው እና የማስታውሰው ክልሉም አስተዳደሩም በዚሁ አይነት መልክ ነበር የሚመራው። በእርሶ አባቶች፣ አያቶች፣ ቅድመ አያቶቸው ጊዜ የዚህ በተለይ የሰሜኑ የሀገሪቱ ክፍል ብዙ ታሪክ አዋቂዎች እንደሚሉት ድንበሩ አንድ ጊዜ ወደታች ይወርዳል። የሰሜን አስተዳዳሪዎች፣ የሰሜን ገዢዎች ትግራይ ይገዛሉ፣ የትግራይ ገዢዎች ደግሞ እስከ ታች ድረስ ይመጣሉ። እንዴት ያለ ነገር ነበር? ያስታውሳሉ? እርስዎ በግሎ የሚያስታውሱት ነገር አለ? ከአባቶቹ የሰሙት ነገር ካለ? እንደ ተረተንኩት ነው በእኔ በኩል ባለው በማውቀው አባቶቼ ትግራይ እንደተባለው
ለምሳሌ በወሎ ንጉስ ሚካኤል በልጅ ያሱ ዘመነ መንግስት አባታቸውን ራስ ሚካኤልን ንጉስ ሚካኤል ብለው አነገሳቸው። በኋላ ንጉስ ትግራይ ወሎ ብለው በሳቸው አስተዳዳሪነት እንደገና ለጃመች ሲዩም መንገሻ ነበሩ አባቴና ያኔ እሳቸውንም በንጉስ ሚካኤል ራስነት ሰጥተው ትግራይን በከፊል አስተዳዳሪ እንዳደረጓቸው ነው በእውነቱ ታሪኩ የቆየ እና ይሄ በየትኛው በኩል ነበረ ብሎ የሚለው ነገር ራሱ በየዘመኑ የተለዋወጠና የተሰራ ነገር ነው። እና እኔ በማውቀው በእውነቱ ትግራይ ክልል ይኸው ነበረ። በጉልትነት ለምሳሌ ስሜን ይህን እንደሆነ ሉልጌታ የራስዩም እዚያም ስለሚወለዱ ስሜን ጉልት ያው የሉልጌታ በጉልትነት ወራጭነቱ ግን ያው በበጌምድር አስተዳደር እንደነበረ ነው የማስታውሰው። አንዳንድ ወገኖች እንደሚሉ ደግሞ ከሆነ ከ1943 እስከ 48 ዓመተ ምህረት ባለው ጊዜ በምዕራብ በኩል ወልቃይትም ታች አርማጭሆም አብርሃ ጅራን ጨምሮ አብርሃ ጅራ አብድራፊ ወደ ጎንደር የተከለሉት በእነዚህ ዓመታት እንጂ ከዚያ በፊት የትግራይ ነበር የሚሉ ወገኖች አሉ። ይህን የሚሉ አሉ። ቅድም እንዳሉት በደቡብም የትግራይ ክልል እስከ አርዋ ድረስ ይደርስ ነበረ። በላይም በኩል እስከ አማሴን ድረስ ይደርስ ነበረ። በምስራቅም በኩል አብዛኛውን ዛሬ አፋር ተብሎ የሚባለውን ክፍል የሚይዘው የትግራይ ክልል ነበረ ወይም የትግራይ ጠቅላይ ግዛት ነበረ። እና ይሄ ሁሉ የፈረሰው በቀዳማዊ ወያኔ ምክንያት ነው የተሸበሸበው የሚሉ ሰዎች አሉ። ከዚህ ጋር ተስማማሉ? እንግዲህ ሰው በየበኩሉ የራሱን ታሪክ ይዞ የሚተርክ ይኖር ይሆናል። እኔ እስከማውቀው ድረስ ወያኔም ጊዜ ሆነ የክልሎቹ መስፋፋትና መጥበብ ትግራይም ቢሆን ከመረብ ከኤርትራ ጋር በነበረው መረብ ነበረ ወሰኑ። በተቀረ ሱዳን ድረስ ይሄድ ነበረ። ወልቃይትና እንትን የሚባለው አሁን ነው የሰማሁት። በጥንት ጀምሮ በነበረው ደግሞ በትግራይ ክልል ግን ወደ ኤርትራ በአጼ ምኒልክ ዘመነ መንግስት ለሳር ብላ ብለው ጀላሎች ሴቸቤት የሚባለውን አስተዳደር ለሳር ብላ ብሎ ነው ወሰደ ክልል የሚባለው። ይህን ደግሞ እንደዚህ ያለ ሆኗል። አሁን ኤርትራም የራሷ ክልል ካላት እኛም የራሳችን ትግራይና ይሄ ወልቃይት የኛ የአዲያቦ ክልል የነበረውን ሊመለስልን ይገባል። እኛ ወሰናችን ማሀጀር ሱዳን ጠረፍ ስለሚሄድ በሚል ያቀረብኩት ጥያቄ ሁሉ ነበረ እንጂ በሌላ በኩል እኔ ጥያቄም አልቀረበልኝም። ያንም ጊዜ የነበረው ትግራይ አሁን የተባለው ሁሉ እርግጥ በሉልጌታ በኩል እስከ አልዋሃ ድረስ ወሰናቸው እንደነበረ በወሎ በኩል ቅድም እንዳልኩት እሱ በጃንሆይ ጊዜ እንደገና ተመልሶ እስከ ዞጉል ድረስ መጥቶ መቆረጡን ማለትም ይህን ሁሉ የዚያ መጨረሻው ናቴ የነበረ ነው። በተቀረ በአፋር በኩል ያለውን ብዙ ችግር አልነበረ። ብዙ ክልልም የተለወጠ ነገር ያለ መሆኑን አላውቅም። የወልቃይት ተወካዮች ነን የሚሉ ሰዎች እዚህ አዲስ አበባ መጥተው ለፌዴሬሽን ምክር ቤት እኛ አማሮች ነን እንጂ ትግሬዎች አይደለንም፣ ስለዚህ ይሄ ማንነታችን ይታወቅልን ብለው ጥያቄ አቅርበው ነበር ባለፈው ሁለት ሳምንት ግድም። እርስዎ ስለዚህ አስተያየት የሚሰጡት አለ? ይሄ እንግዲህ ጥያቄ የቀረበለት ድርጅትና መስሪያ ቤት መንግስት መመለስ ያለበት፣ እኔን አይመለከትም። አንድ ጊዜ እንግዲህ አሁን ሰዎች እንደሚሉት በጃንሆይ ጊዜ እርስዎ የትግራይ ቅድም እንዳነሳ ነው አስተዳዳሪ የሆነው የጎንደርን ይህን አሁን ወይም የበጌምድርን ክፍል የዛን ጊዜ በሚጠራው ወደዛ ወደ አርማጭሆ ወደ ወልቃይት አካባቢ ለማልማት ፈቃድ ጠይቀው ተከልክለዋል የሚባል ወሬ አለ። የሚሉት ነገር አለ? እዚህ ላይ ከላይ አዋሳኝ የሆኑት ጠቅላይ ግዛቶች ያኔ በጌምድር ጠቅላይ ግዛት እና የትግራይ ጠቅላይ ግዛት በዛ በኤክስፖ እንድንካፈል
ተወልጄ ነው ዮሐንስ በሬ ግርማ ንግስ የዝንደራስ አስተዳደር ተነበረበት ጊዜ ያኔ እኛ ሄደን አብረን ተካፍለናል። በዚያን ጊዜ ደግሞ እኛ መተካፈልን ጊዜ በዛ በኤክስፖ ጊዜ እርስ በራሳችን ከየ ፓቪሊዮናችን ከተከፋፍሎ በተሰጠን በነሱ አመራር እኛ ጉበኛኝ ነበርና የዛ የቤጌም ድሩ ክፍል አስተዳዳሪ የነበሩት ኮሎኔል ታምራት ይገዙ ነበሩ። እና ቤተወደዳዳነ ሌሎችም የተከበሩ መኳንንቶች የቤጌም ድር ነበሩ። የእኛን ፓቪሊዮን ለመጎብኘት መጥተው እዚያ በሚያዩበት ጊዜ የልማት ስራችንን ፕሮግራማችንን ሁሉ አሳየናቸው። ዛሬ ክቡር ቤተወደዳዳነ ይመስሉኛል ያኔ እንደማስታውሰው እዚህ ለትግራይ ብቻ ነው የታዳ እንደዚህ የሚሰሩት ለኛስ እንደዚሁ መንገድ ቢከፍቱልን እናንተ የትግራይ ሰራተኛ ሆኖ መጥቶ ሁመራን ያቀናልና ለእናንተም ጥሩ ይሆናል። አሁን በአስመራ በኩል እየዘረበው መሀጀር ነው ወደ ቤት ወደ ትግራይ የሚመለሰው። በዚህ ግን የ150 ኪሎ ሜትር ርቀት ነው ያለው እና ይሄንን መንገድ ቢከፍቱልን ብለው ስለጠየቁ አይ ከተባበርን እናንተም የነዳጅ ታዋጣላችሁ እኛም ባለን መሳሪያና ወገት እንደተባለው ከ40 ሺህ የበለጡ ሰራተኞች ከትግራይ ሄደው የሚያቀኑ መኖራቸውን እናውቃለን። ትልቅ ስራ ነው አብረን መተባበር እኮ ይገባናል ይሄማ በሚል ተስማምተን ከሶስት ወር ያህል እኔ ራሴ መንገዱን እየቀየስኩኝ አብረን ሰርተን ምዝትን ስናከብር ራሳቸው ቤተወደድም እየተመላለሱ ሌሎቹም የወልቃይት እና የጸገዴ ሰዎች ከኛ ጋር አልተለዩም። በገንዘባቸውም በነዳጅ ማቅረቡም በምግብ ማቅረቡ ሁሉ ሳይለዩን ተከዜን ተሻግረን ያኔ በልማት መስራታችን እርግጠኛ ነው። እንግዲህ በአሁኑ ጊዜ እርስዎ ቅድም እንደነገሩኝ ከፖለቲካ ውጭ ነዎት፣ እድሜም ገፍቷል ይላሉ። እንደ አንድ ኢትዮጵያዊ አባት ለአሁኑ ሁኔታ የሚሰጡት ምክር ምንድን ነው? መቼም በምሰራበት ጊዜ የተቻለኝን ያህል ሀገሬን ለወገኔ ሰርቻለሁኝ። አሁን ደግሞ ምን የምሰጠው ምክር አለ? መንግስት ይህንን እያጠና በበኩሉ ደግሞ በራሱ ያለው አስተዳደር አሁን በኢህአዴግ በኩል በዘጠኝ ክልሎች የተከለለ ስለሆነ የእያንዳንዱ ክልል የተከፋፈለ መሆኑ ትግራይም ቢሆን ራሱ እኔ አስተዳድረው የነበረው አፋር ተከልሎ ለብቻው ራሱን የቻለ ሆኗል። በዚህ አይነት መልክ የሰሩት ነገር አለ። እሱ እንግዲህ ይጠቅማል ብሎ ያው ያለው መንግስት በሚወስነው የሚያጠናው ነገር አብሮ ራሱ ኃላፊነት ወስዶ ከሚያጠና በስተቀር እኔ ቅድም እንደተባለው በፖለቲካ ሆነ በአማካሪነት ይሄ ይሁን አይሁን ብዬ ሀሳብ ለማቅረብ አልችልም። ልዑል ራስ መንገሻ ስዩም ስለ ትብብሮ በድጋሚ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እኔም ልዑል ራስ መንገሻ ስዩምን፣ አቶ ብርሃኑ አስረስን፣ እንዲሁም አቶ ላቀው ዳርጌን፣ ባልደረቦችንም ትዝታ በላቸውና መለስካቸው አማሃን ከልብ እያመሰገንኩኝ ወደ ተከታይ ዝግጅቶቻችን እንለፍ። ለማንኛውም ዝግጅቶቻችንን በኢንተርኔት አምሃሪክ ዶት ቪኦኤ ኒውስ ዶት ኮም ወይም በእጅ ስልኮቻችሁ ቪኦኤ ዶት ሆርን ዶት ኤምኦቢአይ ላይ ማዳመጥ እንደምትችሉ ላስታውሳችሁ። በፌስቡክና በትዊተር ቪኦኤ አምሃሪክ ብላችሁ ተከተሉን። ተነጋገሩ።